እዚህ ምን እያደረግን ነው? ኢሚር ያደረገችው ነገር በደንብ ገብቷል? ያየነው ነገር በጣም ተራ ነገር ነው፣ ምንም ትርጉም የለውም። በደንብ ዋሽታለች። ሆቴል ላይም ብላለች፣ አይተናቸዋል። ሁለቱም እየዋሹ ነው። እና ተራ ነገር ነው ትላለህ? ተራ ነገር ነው? አንዴ አታስጨንቅኝ። ማሰብ አለብኝ እሺ? ስለዚህ ነገር ማሰብ አለብኝ። ማለቴ የምታስቢው ነገርና ያየነው ነገር የማይሆን ነገር ነው። ኮራይና ፈሪሃ ምክንያት ሊኖራቸው ይገባል፣ መሆን አለበት። አዎ፣ ምናልባት ለአንተ ልደት ሰርፕራይዝ ሊያደርጉ ይሆናል። ከሁለት ወር በኋላ ላለው ልደትህ ራስህን አትሸውድ። አትመጣም እንዴ?